ተመልካቾቻችን እንደምን ቆያችሁ? ከሳት ነጻ የህዝብ ሚዲያ የሳቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መስከረም አዲሱ ነኝ። ኢትዮጵያና ሶማሊያ በባህር በርና ሌሎች ጉዳዮች ዙሪያ በቱርክ አሸማጋይነት አንካራ ውስጥ ለውይይት መቀመጣቸው ተነገረ። የውይይቱ አጀንዳ የኢትዮጵያና የሶማሊላንድ ስምምነትና በቀጠናው ያለውን ዲፕሎማሲያዊ ቀውስ ያካትታል ተብሏል። ውይይቱ በሁለቱም ሀገራት የውጭ ጉዳይ ሚኒስትሮች አማካኝነት እየተመራ መሆኑም ተገልጿል። ስለ ውይይቱ የተለያዩ መገናኛ ብዙሃን ዘገባዎችን እያወጡ ሲሆን የሶማሊያ የውጭ ጉዳይ ሚኒስቴር አህመድ ሙአሊም ፊቄ ለንግግሩ ወደ አንካራ ማቅናታቸውን መስሪያ ቤታቸው በኤክስ ገጹ ላይ ባወጣው አጭር መግለጫ ገልጦ እንደነበር ዘገባዎች ጠቅሰዋል። ሆኖም በኢትዮጵያ መንግስት በኩል ይህ ዘገባ እስከተጠናከረበት ጊዜ ድረስ እየተደረገ ነው ስለተባለ ውይይት የወጣ መረጃም የለም። በአንካራ እየተካሄደ ይገኛል በተባለ ውይይት የሶማሊያ ባለስልጣናት ኢትዮጵያ ከሶማሊላንድ ጋር የገባችውን ስምምነት ካቋረጠች ኢትዮጵያ በጋልሙዱግ ግዛት የሚገኘውን የሆቢዮ ወደብ እንድትጠቀም አቅደዋል ተብሏል። የኢትዮጵያ የሲቪል ማህበረሰብ ድርጅቶች ህብረት ለምርጫ በአራት ክልሎች የተካሄደውን ቀሪና ድጋሚ ምርጫ የድምፅ አሰጣጥ ሂደት የመጀመሪያ ደረጃ የትዝብት ሪፖርት ይፋ አደረገ። ህብረት ለምርጫ ለኢሳት በላከው የትዝብት ሪፖርት ህብረቱ ታዛቢዎችን ባሰማራባቸው በሁሉም የድምፅ መስጫ ጣቢያዎች የድምፅ አሰጣጥ ሂደቱ ሰላማዊ እንደነበር ገልጿል። ምንም እንኳን መሻሻል ያለበት ነገር ቢኖርም ካለፈው ተሞክሮ ጋር ሲነጻጸር ቦርዱ የምርጫ ቁሳቁሶችን በተሟላ መንገድ በማቅረቡ የሚያስመሰግን ስራ ማከናወኑን ጠቁመዋል። በጅግጅጋ በአንድ የምርጫ ጣቢያ የብልጽግና ፓርቲ አባላት ከምርጫ ህጉ በተቃራኒ ቅስቀሳ ሲያካሂዱ መታየታቸውን የህብረቱ የትዝብት ግኝት ያሳያል። በተመሳሳይ በአፋር ክልል በድምፅ አሰጣጥ ወቅት በህግ ያልተፈቀደላቸው ግለሰቦች በተለይም የቀበሌ ባለስልጣናት በሁለት የምርጫ ጣቢያዎች ውስጥ መገኘታቸውን ሪፖርቱ ጠቁሟል። ከዚህ በተጨማሪም በምርጫ ህጉ ከተደነገገው አሰራር በተቃራኒ በአፋር ክልል በሚገኝ አንድ የምርጫ ጣቢያ መራጮች የማንነት ማረጋገጫም ሆነ የምስክሮችን ቃል ሳያሰሙ እንዲመርጡ ተፈቅዶላቸዋል። በጅግጅጋ ከተቋቋሙ ሁለት ምርጫ ጣቢያዎች በስተቀር በቀሩት የምርጫ ጣቢያዎች ቅሬታዎችን ለመስማት የተቋቋሙት ኮሚቴዎች አንዱም ከምርጫ ህጉ ጋር የማይጣጣሙ መሆናቸውን ህብረት ለምርጫ ይፋ ባደረገው ሪፖርት እንደ ጉድለት የጠቀሳቸው ጉዳዮች ናቸው። የገንዘብ ሚኒስቴር አህመድ ሽዴ የጅቡቲ ከኢነርጂ ሚኒስቴር ክቡር ዩኒስ አሊ ጉዴ ጋር በመሆን ከሆራይዘን የነዳጅ ተርሚናል ስራ አስፈጻሚ ሚስተር ኦማር ሐሰን ጋር በነዳጅ አቅርቦት ዙሪያ መክረዋል። ምክክሩ ከጊዜ ወደ ጊዜ እያደገ የመጣውን የኢትዮጵያን የነዳጅ ፍላጎት ከማሟላት አንጻር እያጋጠሙ ያሉ ችግሮችን ለመፍታት ያለመው መሆኑም ተጠቁሟል። ከጅቡቲ ወደ ኢትዮጵያ በሚደረገው ዕለታዊ የነዳጅ ዝውውር ላይ ጅቡቲ ያለው የሆራይዘን የነዳጅ ተርሚናል ሳይታደስ መቆየቱ አንዱ ምክንያት ተደርጎ ሲገለጽ እንደነበርም ይታወሳል። በውይይቱም የገንዘብ ሚኒስቴሩ በአሁኑ ሰዓት በኢትዮጵያ የነዳጅ ፍላጎት እየጨመረ በመምጣቱ ይህንን ፍላጎት ከግምት ያስገባ የነዳጅ አቅርቦት ማስፈለጉን በማንሳትም በተርሚናሉ እየተስተዋሉ ያሉ ችግሮችን ለመፍታት በሚወሰዱ የመፍትሄ አቅጣጫዎች ላይ ሀሳብ ሰጥተዋል ተብሏል። በጅቡቲ ሆራይዘን የነዳጅ ተርሚናል ስራ አስፈጻሚ ሚስተር ኦማር ሐሰን በበኩላቸው የኢትዮጵያ የነዳጅ ፍላጎት ቅድሚያ የሚሰጡት ጉዳይ መሆኑን በመግለጽ የነዳጅ ተርሚናሉን ለመጠገንና ለማስፋፋትም ስራዎች እየተሰሩ መሆኑን ገልጸዋል። ይህንን ተከትሎም ሁለቱ ሚኒስትሮች በቀጣይ የነዳጅ ተርሚናሉን የአቅርቦት አፈጻጸም የሚከታተል ቴክኒካል ኮሚቴ ለማዋቀርና በየጊዜው በስራ ሂደት ላይ የሚያጋጥሙ ችግር በቅርበት ለመፍታት ከስምምነት ደርሰዋል። በውይይቱም ላይ የሆራይዘን ነዳጅ ተርሚናል ስራ አስፈጻሚ ሚስተር ኦማርና የኢትዮጵያ ነዳጅ አቅራቢ ድርጅት የስራ ኃላፊዎች መሳተፋቸውን በጅቡቲ ከሚገኘው የኢትዮጵያ ኤምባሲ ያገኘነው መረጃ ያሳያል። የትግራይ ክልል ተፈናቃዮች ከአማራ ክልል ጋር የይገባኛል ጥያቄ ከሚነሳባቸው አዋሳኝ አካባቢዎች አንዱ ወደ ሆነው ጸለምቲ ወረዳ መመለስ እንደጀመሩ ተገለጸ። ተፈናቃዮቹ ከቅዳሜ ሰኔ 22 ቀን 2016 ዓ.ም ጀምሮ ወደ ወረዳዋ አራት ቀበሌዎች እየተመለሱ መሆኑ ተሰምቷል። በዚህም ከማይ አይኒ፣ ከማይ አንበሳ፣ ከመድሃኔ ዓለምና ውህደት ከተባሉ ቀበሌዎች የተፈናቀሉ ከ1500 በላይ ተፈናቃዮች እንደተመለሱ ተገልጿል። በጉዳዩ ላይ አስተያየት የሰጡት
ለምስ አማራ ወሰንና ማንነት አስመላሽ ኮሚቴ ሰብሳቢ ያለቃ አለነ አሰጋ ከሰሜን ኢትዮጵያ ጦርነት በኋላ በአማራ ክልል መንግስት ቁጥጥር ስር በገባው የጠለምት ወረዳ የተመሰረተው አስተዳደር የጸጥታ መዋቅር ከሶስት ቀናት በፊት በግዳጅ ስራ እንዲቆም መደረጉን አስታውቀዋል። በስራ ላይ የቆየው ፖሊስና የጸጥታ መዋቅሩ ወደ አዲ አርቃይ አካባቢ መንቀሳቀሳቸውን ገልጸው እርሳቸውን ጨምሮ ሌሎች አመራሮች ግን ከአካባቢው አለመልቀቃቸውን የኮሚቴው ሰብሳቢ ተናግረዋል። በአካባቢው የጸጥታ ስጋት መኖሩን ጠቁሞ መንግስትም ይህንኑ ተገንዝቦ ነዋሪው ህብረተሰብ የራሱን የጸጥታ መዋቅር እንዲዘረጋ ማድረግ ይኖርበታል ብለዋል። የጠለምት ወረዳ የወሰንና የማንነት አስመላሽ ኮሚቴ ሰብሳቢ እንደመሆናቸውም በአካባቢው ላይ ያላቸውን የወሰንና የማንነት ጥያቄ በቦታው ላይ ሳሉ ማቅረባቸውን እንደሚቀጥሉም አለቃ ለነ አሰጋ አክለው አመልክተዋል። በፌዴራሉ መንግስት እንዲሁም በፕሪቶሪያው የሰላም ስምምነት አከራካሪ እየተባሉ ከሚጠሩት የትግራይና የአማራ ክልሎች አዋሳኝ አካባቢዎች አንዱ በሆነው በዚሁ አካባቢ ተመላሽ ተፈናቃዮች ከነዋሪው ህብረተሰብ ጋር በመሆን የጋራ አስተዳደር ካቋቋሙ በኋላ የይገባኛል ጥያቄው በህዝብ ውሳኔ ምላሽ እንደሚያገኝ በፌዴራል መንግስቱ መገለጹም ይታወሳል። ዘገባው የአሜሪካ ድምጽ ነው። የኢትዮጵያ የምግብ ዘይት አምራች ኢንዱስትሪዎች ማህበር መንግስት የተጨማሪ እሴት ታክስን በድጋሚ እንዲያጤነው አሳሰበ። መንግስት በቅርብ ተግባራዊ እንዲደረግ ውሳኔ በሰጠበት መመሪያ ውስጥ የምግብ ዘይቶችን ጨምሮ ሌሎች ከውጭ የሚገቡ ምርቶችን ከተጨማሪ እሴት ታክስ ነፃ እንዲሆኑ ካላቸው ዝርዝር ውስጥ እንዲካተቱ ባለማድረጉ ታክስ በሚከፍሉ አምራቾችና በማይከፍሉ ነጋዴዎች መካከል በሚፈጠረው ያልተጋባ ውድድር ተጠቃሚው ህብረተሰብ ላልተገባ የዋጋ ንረት ሊዳረግ እንደሚችል ማህበሩ አስታውቋል። የገንዘብ ሚኒስቴር ሰኔ 13 2016 ከተጨማሪ እሴት ታክስ ነፃ የሚሆኑ እቃዎችን ለመወሰን ባወጣው መመሪያውም 16/2024 ከዚህ ቀደም ከተጨማሪ እሴት ታክስ ዝርዝር ውስጥ የነበሩትን የምግብ ዘይቶች፣ ከውጭ የሚገባ ድፍድፍ ዘይቶችን፣ የቅባት እህሎችና የእንስሳት መኖን ሳያካትት ቀርቷል። በዚህም በአምራች ኢንዱስትሪው ላይ በሚፈጥረው ያልተፈለገ የገበያ ውድድር በተጠቃሚው ማህበረሰብ ላይ ከፍተኛ ጫና ከማሳደሩ በተጨማሪ የዋጋ ንረቱን እንዳያንረው ተሰግቷል። የገንዘብ ሚኒስቴር ይህንን መመሪያ ለማውጣት ያስገደደውን ምክንያት ሲያብራራ ዝቅተኛ ገቢ ያለው የህብረተሰብ ክፍል መሰረታዊ የሆኑ የምግብ አቅርቦቶችን ከተጨማሪ እሴት ታክስ ነፃ ሆኖ እንዲገዛ ለማድረግና የወጪ ጫናውን በማርገብ በሚል እንደሆነም አስቀምጧል። ማህበሩ የጉዳዩን አሳሳቢነት አስመልክቶ ለሚኒስትሩ ባስገባው ደብዳቤ ላይ በመመሪያው በተዘረዘሩት እቃዎች ውስጥ የምግብ ዘይት፣ ከውጭ የሚገባው ድፍድፍ ዘይት፣ የቅባት እህሎችና የእንስሳት መኖ ባለመካተቱ ተጨማሪ እሴት ታክስ በሚከፍሉ አምራቾችና በማይከፍሉ ነጋዴዎች መካከል በሚፈጠር ተገቢ ባልሆነ የገበያ ውድድር ተጠቃሚው ህብረተሰብ ላይ የዋጋ ንረት ሊያሳስብ እንደሚችልም አስጠንቅቋል። ማህበሩ እንዳለው ከዚህ ቀደም ለመንግስት አቅርብ ያለው ባለው ጥያቄ ምርቶቹ ከተጨማሪ እሴት ታክስ እንዲሁም ከሌሎቹ ማንኛውም ቀረጥና ታክስ ነፃ እንዲሆኑ መደረጋቸውን አስታውቋል። ዘገባው የካፒታል ጋዜጣ ነው። በተለያዩ የዓለም ሀገራት የሚኖሩ ሁለተኛ ትውልድ ኢትዮጵያውያን ወደ ሀገር ቤት እየገቡ ነው። ጠቅላይ ሚኒስትር አብይ አህመድ ታህሳስ 13 ቀን 2016 ዓ.ም በተለያዩ የዓለም ክፍሎች የሚኖሩ ሁለተኛ ትውልድ ኢትዮጵያውያን ወደ ሀገር ቤት እንዲመጡ ጥሪ ማቅረባቸው ይታወሳል። የጥሪው ዋና ዓላማም የሁለተኛ ትውልድ ኢትዮጵያውያን የሀገራቸውን ባህል፣ ታሪክና እሴቶች በአግባቡ እንዲገነዘቡ ለማድረግ ነው። በዚህም መሰረት ከዚህ ቀደም በሁለት ዙሮች እየገቡ ሀገራቸውን የጎበኙ ሲሆን የሶስተኛ ዙር ጎብኚዎችም ለተመሳሳይ ዓላማ ወደ ሀገር ቤት መግባት ጀምረዋል። የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ በቦሌ ዓለም አቀፍ አውሮፕላን ማረፊያ አቀባበል አድርገውላቸዋል። የሁለተኛ ትውልድ ኢትዮጵያውያን በቆይታቸው በተለያዩ አካባቢዎች የልማት ስራዎችንና የቱሪዝም መስህቦችን እንደሚጎበኙም ይጠበቃል። ተመልካቾቻችን በመከታተል ላይ የምትገኙት ኢሳት ነጻ የህዝብ ሚዲያን ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እንሂድ። የሱዳን ፈጥኖ ደራሽ ኃይል በደቡብ ምስራቅ ሱዳን የምትገኘውን ስልታዊዋን የሳጋ ከተማ መቆጣጠሩን አስታወቀ። የፈጥኖ ደራሽ ቡድኑ በኤክስ ገጹ ባሰራጨው መረጃ የብሔራዊ ጦሩን 17ኛ ክፍለ ጦር ከከተማዋ አባረን ከተማዋን ተቆጣጥረናል ብሏል። የፈጥኖ ደራሽ ኃይል ወታደሮች በከተማ አውራ ጎዳናዎች መታየታቸውን የአይን ምስክሮች ጠቅሶ የፈረንሳይ ዜና አገልግሎት ዘግቧል። ቡድኑ ከተማዋን መቆጣጠሩን ተከትሎ በሺዎች የሚቆጠሩ ነዋሪዎች ከተማዋን ለቀው መሰደዳቸውንም የአይን
የአይን ምስክሮች ተናግረዋል። የሱዳን የፈጥኖ ደራሽ ኃይል አብዛኛውን የመዲናይቱን ካርቱም ጨምሮ የአልጀዚራ ግዛት ማዕከላዊን የሀገሪቱን ክፍል፣ አብዛኛውን የኮርዶፋን ግዛት እንዲሁም አብዛኛውን የምዕራብ ዳርፉር ግዛቶች በቁጥጥር ስር አድርጓል። አንድ ዓመት ባስቆጠረው በሱዳን ብሔራዊ ጦርና በፈጥኖ ደራሽ ኃይል መካከል በሚደረገው ጦርነት በአስር ሺዎች ለሚቆጠሩ ዜጎች ህልፈት ምክንያት ሲሆን ሚሊዮኖች ከቤት ንብረታቸው አፈናቅሏል። በተፋላሚዎቹ መካከል ተጠናክሮ የቀጠለው ጦርነት ሱዳን በታሪኳ አይታው ለማታውቀውና ሚሊዮኖችም ለሰው ሰራሽ የከፋ ረሃብ ማጋለጡን ዓለም አቀፉ የሰብአዊ ረድኤት ተቋማት ሲያስጠነቅቁም ቆይተዋል። የዴሞክራቲክ ፓርቲ ደጋፊዎች የጆ ባይደን ፕሬዝዳንታዊ እጩ ሆኖ መቅረብ ላይ እምነት እያጡ መሆናቸው ተገልጿል። ሁለቱ የአሜሪካ ፕሬዝዳንታዊ እጩዎች የመጀመሪያ ዙር የምርጫ ክርክር ካደረጉ በኋላ ለመምረጥ ከተመዘገቡት 78 በመቶ የሚሆኑት የዴሞክራቲክ ፓርቲ ደጋፊዎች በጆ ባይደን ፕሬዝዳንታዊ እጩነት ላይ እምነት ማጣታቸው ተገልጿል። ሲቢኤስ ኒውስ በሰራው የህዝብ አስተያየት ላይ ባተኮረው ዘገባ 78 በመቶ የሚሆኑት ለመምረጥ ከተመዘገቡት የዴሞክራቲክ ፓርቲ ደጋፊዎች ጆ ባይደንን ከእድሜያቸው ጋር በተያያዘ በአእምሮና በአካል አገሪቱን ለመምራት የሚያስችል አቋም ላይ ናቸው ብለው እንደማያምኑ መረጃዎች አመላክቷል። ፕሬዚዳንት ባይደን ባለፈው አርብ ከዶናልድ ትራምፕ ጋር በሲኤንኤን ቴሌቪዥን የቀጥታ ስርጭት ባካሄዱት ክርክር ሀሳብ ሲጠፋባቸውና የጀመሩትን አረፍተ ነገር በአግባቡ መጨረስ ሲሳናቸውም ተስተውለዋል። ይህን ተከትሎ ነው 45 በመቶ የፓርቲው ደጋፊዎች ጆ ባይደን በሌላ የዴሞክራቲክ ፓርቲ ፕሬዚዳንታዊ እጩ እንዲተኩ የሚል ሀሳብ እያቀረቡ ነው። በተመሳሳይ ድምፅ ከሰጡት መራጮችም 49 በመቶዎቹ ዶናልድ ትራምፕን አሜሪካን ለመምራት የሚችል ፖለቲከኛ አይደለም ብለዋል። የ81 ዓመቱ ጆ ባይደን ከክርክሩ በኋላ በርካታ የፓርቲያቸው አመራሮች ጭንቀት ውስጥ እንደገቡ ቢገለጽም ምክትል ፕሬዚዳንቷ ካሜላ ሃሪስ እና የቀድሞ ፕሬዚዳንት ባራክ ኦባማ እና ሴናተር ክሪስ ኩንስ ባይደን ትክክለኛው እጩ ናቸው ሲሉም ድጋፍ ሰጥተዋል። በፈረንሳይ ምርጫ ስድስተኛ ጠል የሆነው ፓርቲ ከፍተኛውን የምክር ቤት ወንበር ሊያሸንፍ ይችላል ተባለ። ከጥቂት ሳምንታት በፊት የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን ተቀናቃኛቸው በአውሮፓ ህብረት ሀገራት የፓርላማ ምርጫ ላይ ስኬት ማግኘታቸውን ተከትሎ የፈረንሳይ ፓርላማን በትነው አስቸኳይ ምርጫ መጥራታቸውም ይታወሳል። ሊ ናሽናል የተባለው ቀኝ ዘመን ፓርቲ ከምክር ቤቱ አጠቃላይ ወንበር 33.2 በመቶ እንደሚያሸንፍ የተገመተ ሲሆን ግራ ዘመሙ ጥምር ፓርቲ 28.1 በመቶ ድምጽ ሲያገኝ የማክሮን ስብስብ ደግሞ 21 በመቶ ድምጽ ማግኘቱ ተመልክቷል። የራሊ ናሽናል ፓርቲ ምልክት ተደርገው የሚታዩት መሪን ለፔን እና ጆርዳን ባርዲላ ከአጠቃላይ 577 የምክር ቤቱ ወንበር 289 ማሸነፍን ያልማሉ። ይሁን እንጂ ድህረ ምርጫ ግምቶች ፓርቲው ከሌሎች ፓርቲዎች የተሻለ ወንበር ቢያዝም ፓርቲው ከ50 በመቶ በላይ ወንበር ካልያዘ በኢሚግሬሽን፣ በታክስ ቅነሳ እንዲሁም ከህግና አስተዳደር ጋር የተያያዙ ፖሊሲዎችን ለማስፈጸም ይቸገራል ተብሏል። በጸረ ስደተኛ አቋሙ የሚታወቀው ፓርቲው ስልጣን ከያዘ ሞባይል ስልኮችን ከትምህርት ቤት ከማገድ እስከ ለውጭ ዜጎች የሚሰጥ ጥቅማጥቅምን ማስቀረት የሚሉ ፖሊሲዎችን እንደሚተገብርም ሲገለጽ ነበር። ስድስተኛ ጠል ናቸው የሚባሉት ቀኝ አክራሪ ፓርቲን የሚመሩት ማሪን ለፔን ከዚህ ቀደም ሶስት ጊዜ ፈረንሳይን በፕሬዝዳንትነት ለመምራት ለምርጫ ቀርበው ሳይሳካላቸው ቀርቷል። ለፔን በምርጫው ቅስቀሳዎች ወቅት በአደባባይ ኢስላማዊ ሂጃብ እንዳይለበስ እከለክላለሁ፣ እንዲሁም ፈረንሳይ ከአውሮፓ ህብረት እንድትወጣ ህዝበ ውሳኔ እንዲደረግ አደርጋለሁ ሲሉም ተደምጠዋል። ከዚህ በተጨማሪም ወደ ፈረንሳይ የሚገቡ ስደተኞችን ቁጥር መቀነስ የሚያስችል ፖሊሲ እንደሚያረቁም ጭምር ተናግረዋል። በፈረንሳይ ታክስ በፓርላማ ምርጫ ቀኝ ዘመን ፓርቲ አብላጫ ወንበር ይዞ እንደማያውቅም ጠቅሶ የዘገበው ቢቢሲ ነው። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ከዜናዎቹ ጋር መስከረም አዲሱ ነበርኩኝ። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን።